ተማሪዎች እንዴት ናችሁ? እንግዲህ ስለ ክፍልፋይ ወይም ስለ ፍራክሽን በምንማርበት ወቅት ፍራክሽን ሁለት ቁጥሮችን እንደሚይዝ አይተን ነበረ። ከላይ ያለውና ከስር ያለው። ከስር ያለው ያው ሙሉ ለስንት እኩል ቦታዎች እንደተከፋፈለ የሚገልጽልን ቁጥር ነው። ለምሳሌ በዚህ ክብ ላይ ይሄ ክብ ለአምስት እኩል ቦታዎች በመቆራረጡ ከዚህ ላይ የሆነ ክፍሉ ከነዚህ መሃል የሆነ ክፍሉ የሆነ ነገር ቢከሰትበት በፍራክሽን ለማሳየት ከስር የምንጽፈው እችኛዋን አምስት ነው። ምክንያቱም 1 2 3 4 5 ለአምስት እኩል ቦታዎች ስለተከፋፈለ ይሄ ክብ ማለት ነው። እና ይሄንን ቁጥር ከስር የሚጻፈውን ቁጥር ሙሉ ለስንት እኩል ቦታዎች እንደተከፋፈለ የሚገልጽልንን ቁጥር በአማርኛ ታህት እያልን እንጠራው ነበረ። ባይገርማችሁ አንዳንድ ቦታ ላይ ታህታይ እየተባለ ሰምቻለሁ። እና እኔ እንግዲህ ታህት ብየዋለሁ በዚህ ቪዲዮ ላይ ማለት ነው። እና ይሄ ታህት ይባላል። በእንግሊዘኛ ዲኖሚኔተር ብለን ነው የምንጠራው። ዲኖሚኔተር አሁን በሂሳብ ትምህርታችን በቀጠልን ቁጥር ያው የእንግሊዘኛ ቃላቶቹ ብዙ እየተደጋገሙ ስለሚመጡ እንድናውቀው ብዬ ነው። ስለዚህ ታህት ዲኖሚኔተር ይባላል። ላዕል ወይም ደግሞ ከላይ ያለው ደግሞ ከሙሉ ላይ የሆነ ክፍል የምንፈልገው ክፍል ሲኖር ያንን ክፍል በክፍልፋይ መልኩ ስናሳይ ከሙሉ ላይ ስንቱ ያ ነገር እንደደረሰበት የምናሳይበት ነው ማለት ነው። እኛ ላዕል ብለን እንጠራዋለን። ወይም ደግሞ ኒውሜሬተር ይባላል በእንግሊዘኛ። ለምሳሌ እዚህ ምሳሌ ላይ ከአምስቱ እኩል ቦታዎች ከነዚህ ማለት ነው እዚህ ጋር አምስት ለዚህ ጻፍ ነው ለዛ ነው ሁለቱ አረንጓዴ ሆነዋል፣ በአረንጓዴ ቀለም ተቀብተዋል። ስለዚህ ይሄንን ሐሳብ በሂሳባዊ አጻጻፍ ስንጽፍ ከላይ ሁለት እንጽፋለን ማለት ነው። እና ሁለቷ ከላይ ያለችዋ ላዕል ናት ወይም ኒውሜሬተር ናት፣ ከስር ደግሞ ያለችው ቁጥር ታህት ናት ወይም ዲኖሚኔተር ናት።